በኢትዮጵያ አቅራቢያ መሬት መሰንጠቅ ጀምሯል። የሚጠፉ ሀገራትም ተለይተው ታውቀዋል። የኢትዮጵያ እጣ ፈንታስ ምንድን ነው የሚሆነው? የትንቢቱ መፈጸሚያ ጊዜው ደረሰ። ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች፣ የኢትዮጵያ ልጆች፣ የመርሃ ግብራችን ተከታታዮች እንደምን ቆያችሁን? በዛሬው መርሃ ግብራችን የሳይንሱ ዓለም አፍሪካ ለሁለት ትከፈላለች፣ በተለይም በኢትዮጵያ በአፋር ኤርታሌና በስምጥ ሸለቆ አድርጎ አዲስ ውቅያኖስ ይፈጠራል የሚል ድምዳሜ ላይ ደርሰዋል። አፍሪካ ለሁለት እንደምትሰነጠቅም እንግዲህ በርካታ መረጃዎች ወጥተዋል። ከዚህ በፊትም ተመልክተናቸዋል ማለት ነው። እና ከዚህ አንጻር ምንድን ነው ሊሆን የሚችለው? መጽሐፍ ቅዱሳዊ ትንቢቱስ ምንድን ነው? የኢትዮጵያ እጣ ፈንታስ ምንድን ነው የሚሆነው የሚለውን እንደዚሁም የሚጠፉ ሀገራት በስም ዝርዝር ሳይቀር ተለይተው እንደታወቁ በዓለም አቀፍም ደረጃ ያሉ ትንቢት ተናጋሪዎች ኢትዮጵያዊ አባቶችም ከኢትዮጵያ ትንሳኤ በፊት ምድር ቅርጿን እንደምትቀይር ተናግረው ነበር እና ይህ እውነት እየተገለጠ ነው ወይ የሚለውን በመርሃ ግብራችን የምናየ የሚሆነው። መልካም ቆይታ ይሆንላችሁ። ምስራቅ አፍሪካ ለሁለት ልትሰነጠቅ እንደምትችል ተመራማሪዎች በጥናት አረጋግጠዋል። እንደ ጥናታቸው ከሆነ በደቡብ ምዕራብ ኬንያ ብዙ ኪሎ ሜትርን የሚሸፍን መሬት ለሁለት ተገምሶ ነው የሚገኘው። የመሬቱ ለሁለት መገመስም ከጊዜ ወደ ጊዜ እየጨመረ መምጣቱንና ስጋት ማጫሩን ዘገባዎች አመላክተዋል። የስምጥ ሸለቆን ተከትሎ 3000 ኪሎ ሜትር ይደርሳል የተባለውና ከምስራቅ አፍሪካ እስከ ዚምባብዌ ይደርሳል የተባለው የመሬት መሰንጠቅ አፍሪካ ለሁለት እኩል ያልሆነ ቦታ ይከፍላታል የሚል ስጋት መኖሩን ነው መረጃዎች የሚያሳዩት። እንደነ ሲኤንኤን ያሉ ትላልቅ ሚዲያዎች ዘገባ ከሆነ ደግሞ በደቡብ ምዕራብ ኬንያ የተከሰተው የመሬት መሰንጠቅ አደጋ ሊያስከትል እንደሚችል ነው የተነገረው። ከዚህ ቀደም የተደረጉ ተከታታይ ጥናቶች እንደሚጠቁሙትም የምስራቅ አፍሪካ ስምጥ ሸለቆ ውስጥ አለ ከሚባለው እሳተ ገሞራ ጋር በተያያዘ የምስራቃዊው የአፍሪካ ክፍል ሀገራችን ኢትዮጵያ ያለችበትን ማለት ነው የመከፈል አደጋ ሊያጋጥመው ይችላል። በዚህም ኢትዮጵያን ጨምሮ ታንዛኒያ፣ ዩጋንዳ እና ኬንያ በዋናነት ተጠቂ ሊሆኑ ይችላሉ ተብሏል። በኬንያ እንግዲህ ከዚህ በፊት የደረሰው የመሬት መሰንጠቅ አደጋ በዚሁ የሚቆም አይደለም። በጊዜውም ሰዎችን ማፈናቀሉ እና በመጠኑም ከቀን ወደ ቀን ደግሞ እየጨመረ እንደመጣ ተመራማሪዎች እየተናገሩ ነው የሚገኙት። እንደዚሁም ደግሞ በምስራቅ አፍሪካ ስምጥ ሸለቆ እየተብላላ የሚገኘው እሳተ ገሞራ በሚያደርሰው የመሬት መሰንጠቅ አካባቢው ለሁለት ሊከፈል ይችላል ብለውም እንደዚህ የስነ ምህዳር ባለሙያዎች ገልጸዋል። ከዚህ በፊትም ይህን መረጃ የተናገሩት የስነ ምህዳር ባለሙያ ዴቪድ ኦዴድ በምስራቅ አፍሪካ ስምጥ ሸለቆ አካባቢ የሚታየው የእሳተ ገሞራ እንቅስቃሴ ከአሁኑ በጥናት ምላሽ ካላገኘ በስተቀር አደጋ ማስከተሉ አይቀርም ብለው በግልጽ አስጠንቅቀዋል። በኢትዮጵያም ጂኦሎጂካል ሰርቬ የፊዚክስ ባለሙያ የሆኑት ዘላለም ንጉሴ በአፍሪካ ቀንድ በሚገኙ ሀገራት ክስተቱ እየተስተዋለ መሆኑን ያው በግልጽ ተናግረው ነበረ። በአጠቃላይ ስንመለከት የሳይንሱ ዓለም አፍሪካ ለሁለት ትከፈላለች፣ በተለይ በኢትዮጵያ በአፋር ኤርታሌ እና በስምጥ ሸለቆ አድርጎ አዲስ ውቅያኖስ ይፈጠራል የሚል ድምዳሜ ላይ ደርሰዋል ማለት ነው። ከዚህ ጋር ተያይዞ እንግዲህ ይህ ነገር እንደሚሆን ከረጅም ጊዜ በፊት የተናገሩ ትንቢት ተናጋሪዎች አሉ። የሚገርመው በዓለም አቀፍም ደረጃ ይሄ ነገር የተናገረ ሰው ነበረ። በኢትዮጵያም
بركاتا እንደዚ አይነት ነገር እንደሚፈጠር በተለይ ከኢትዮጵያ ተንሳኤ በፊት መሬት ቅርጿ ልትቀየር እንደምትችል የዓለም ካርታ ሳይቀር እንደሚቀየር ነው የሚነገረውና በሜታፊዚክስ መምህር የነበረውና እንደ አውሮፓና አቆጣጥር በ1980ዎቹ የነበረው ጎርደን ሚካኤል የተባለው ሰው በአንድ ወቅት መንፈሳዊ ራእይ እንደተመለከተና በተመለከተው ራእይ ውስጥ ደግሞ በመጪው ዘመን የሚኖረውን አዲስ የምድር መልክ እንዳየና አብዛኛው የምድር ክፍል ደግሞ ይጠፋል ሲል ተናግሮ ነበርና ይሄንን በተናገረ ጊዜ ሰዎች በሙሉ እንደ እብድ ነበር በወቅቱ የተመለከቱት። ይሄ ነገር እንዴት ይሆናል? እንዴት ብሎ ነው አሁን የምናቀው የዓለም ቅርጽ የሚቀየረው? እንዴት ሆኖ ነው አዲስ ካርታስ የሚኖረው በማለት እሱን እንደ እብድ ቆጥሮት ነበር። በዚህም ምክንያት እብዱ ተንባይ በመባል ይታወቅ ነበር ጎርደን ሚካኤል ማለት ነው። እሱ ግን ራእይ ተመልክቻለውና ብሎ አዲስን ካርታ አዘጋጀ። ባዘጋጀው አዲስ ካርታ ላይ እንግዲህ የሚጠፉ ሀገራትን ከማይጠፉ ሀገራት ለይቶ አስቀምጧል ማለት ነውና ከዚህ ጋር ያይዞ እሱ ብቻም ሳይሆን ደግሞ የ ናሳ ባለሙያዎችም ቢሆኑ ምድር ከባድ አደጋን እንደምታስተናግድ ተናግረዋል። እንደዚሁም ደግሞ በምርምር የደረሱበት ነገር ነው። ምናልባት የሚለያየው ከጎርደን ሚካኤል ጋር ናሳ የሚለየው ነገር ምንድነው? ይህ ትልቅ የሆነ የዓለምን ቅርጽ ሊለውጥ የሚችል የተፈጥሮ አደጋ የሚከሰተበት ምክንያት ብለው የጠቀሱት ነገር ሊያለያያቸው ይችላል እንጂ ክስተቱ ስለመሆኑ ናሳም ቢሆን የሚያምንበት ነው ማለት ነው። እንግዲህ እነ ጎርደን ሚካኤል አሁን እየተካሄደ ያለው የኒውክሌር ማብላያ እንቅስቃሴ የቴክኖሎጂ ሁኔታ ነው ያን ነገር የሚፈጥረው ሲል ነው እንግዲህ የተናገረው። እና ናሳዎች ደግሞ ከሚመጡ አስትሮይዶች እንዳሉና ምድር ሊገጫት እንደሚችሉ ከዛ ጋር አያይዘው ነው ይህ ጥፋት ይከናወናል የሚሉት ማለት ነው። እና እንግዲህ እንዳየነው በኢትዮጵያን እንግዲህ የሚነካ በተለይ ደግሞ ምስራቅ አፍሪካ ላይ ነው ይሄ ነገር እየተከሰተ ያለው እና በአፋር ኤርታሌ እና በስምጥ ሸለቆ አድርጎ አዲስ ውቅያኖስም እንደሚፈጠር በኢትዮጵያ ነው እየተነገረ የሚገኘው ማለት ነው። ይህንን እንግዲህ በመጽሐፍ ቅዱስ ትንቢት ጋርም አያይዘው የሚናገሩ ሰዎች አሉ። በተለይ በኢትዮጵያ በኢየሩሳሌም ትይዩ ማለትም በአክሱም ጽዮን ማርያም ትይዩ በምስራቅ በኩል ባለው በደብረ ዘይት እና በአክሱም ጽዮን ማርያም ቤተክርስቲያን ትይዩ አክሱምን ወደ ምዕራብ በማድረግ በአዲስ አበባ ከተማ አጠገብ አልፎ በደብረ ዘይት አካባቢ የሚፈጠር የስምጥ ሸለቆ እንዳለ ወደ ምስራቅና ወደ ምዕራብም ይህ ቦታ እንደሚሰነጠቅ ማለትም ከሰሜን እስከ ደቡብ ሸለቆ ይሆናል ማለት ነው። በአክሱም ትይዩ በምስራቅ በኩል ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። እጅግም ታላቅ ሸለቆ ይሆናል። በአስመራና በአድዋ ልክ አድርጎ አክሱምን ወደ ምዕራብ ጥሎ በአዲስ አበባ አቅራቢያ አድርጎ ደብረ ዘይትንም አቋርጦ ከሰሜን እስከ ደቡብ በኬንያ ሞምባሳ በኩል ቀድሞ የኢትዮጵያ ውቅያኖስ ወደሚባለው አሁን ደግሞ ህንድ ውቅያኖስ ወደሚሉት ውቅያኖስ ድረስ ይሰነጠቃል። እጅግም ታላቅ ሸለቆ ይሆናል። የተፈጠረው ታላቅ ሸለቆ ከቀይ ባህር ጀምሮ በአክሱም ትይዩ በምስራቅ በኩል ባለው በደብረ ዘይት አቋርጦ ቀድሞ ኢትዮጵያ ውቅያኖስ እስከሚባለው እስከ ህንድ ውቅያኖስ ድረስ በውሃ ይሞላል ማለት ነው። እጅግ ታላቅ በሆነ ሸለቆ የሚሆን ታላቅ ባህር ይፈጠራልም ይላሉ። እና በዚህም አጋጣሚ በዚህ የዓለም ሀያላን ሀገራት እንግዲህ ኢትዮጵያ በሮቿን ሁሉ ዙሪያዋን በመዝጋት በመንገድ ቢያሳጧትም ኢትዮጵያ ለዘመናት ለአመታት ወደብ አልባ ሆና ብትቆይም አሁን ግን ቀኑ ቀርቧልና ጊዜውም ደርሷልና ኢትዮጵያ በአራቱም አቅጣጫ መንገድ በአራቱም አቅጣጫ ባህር በአራቱም አቅጣጫ ወደብ ይሆንላታል ሲል እንግዲህ የተናገረው ደግሞ ኢትዮጵያ ስትገለጥ ሴራውን እያከሸፈች ኢየሩሳሌም ስትገለጥ በተሰኘው መጽሐፍ ላይ ይህ ጉዳይ በሰፊው ተብራርቷል። የኢትዮጵያ መሬት ተሰንጥቆ ከሰሜን እስከ ደቡብ እና ከምስራቅ እስከ ምዕራብ የሚዘልቅ በውሃ የሚሞላ ታላቅ ሸለቆ ሲፈጠር እና በደብረ ዘይት ሲገጥም
የሚፈጠر የመስቀር ቅርጽን ያዘ ባህር እንዳለም ተናግሯልና በዚህ የመሬት አደጋ ወይም ደግሞ በመንሰጠቁ ኢትዮጵያ ላይ የሚፈጠረው ነገር ለኢትዮጵያ መልካም እድልን ይዞ እንደሚመጣ ተናግሯል። ከመጽሐፍ ቅዱስም በተቀሰው ትንቢት መሰረት በትንቢተ ሚክያስ ላይ በዚያ ቀን አንካሳይቱን እሰበስባለሁ ይላል እግዚአብሔር፣ የባከነችውንና ያስጨነቀዋትንም አከማቻለሁ፣ አንካሳይቱንም ለቅሬታ ወደ ሩቅ የተጣለችው ለብርቱ ሕዝብ አደርጋታለሁ። ከዚያም ወዲያ እስከ ዘላለም ድረስ እግዚአብሔር በጽዮን ተራራ በእነርሱ ላይ ይነክሳል። አንተም የመንጋ ግንብ ሆይ የጽዮን ሴት ልጅ እንባ ወደ አንተ ትመጣለች። የቀደመችው ግዛት የኢየሩሳሌም ሴት ልጅ መንግስት ትደርሳለች። አሁንም እርኩስ ትሆን አይናችንም በጽዮን ላይ ይህ የሚሉ ብዙ አህዛብ ባንች ላይ ተሰብስበዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክሩንም አያስተውሉም፣ እንደ ነዶ ወደ አውድማ አከማችቷቸዋልና በማለት ይህንን ቃል እንግዲህ አይናችንም በኢትዮጵያ ላይ ይህ የሚሉ የመንግስታት ጭፍራ በሀገራችን ላይ ተሰብስበው አክሱምን ከበው ጽዮንን ቢያስጨንቋትም በአምላኳ እርዳታ ኢትዮጵያ አህዛብን ታደቃለች። የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሺ ሂጂ ብዙ አህዛብን ታደቂያለሽ ይላል የሰራዊት ጌታ እግዚአብሔር። ከኢትዮጵያውያን ጋር ያሉት ከአህዛብ ጭፍሮች ወይም ከተባበሩት መንግስታት ጭፍራ እጅግ ይበልጣሉ። ረዳታችን ከሩቅ ይመጣል። ረዳታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው በማለት በዚህ መጽሐፍ ላይ ኢትዮጵያ በዚህ በሚፈጠረው የመልክዓ ምድራዊ ለውጥ እንዲሁም ጠላቶቿ የሚያፍሩበት ጊዜ እንደሚመጣ የነጠቋት ወደብ እጥፍ ድርብ ሆኖ እንደሚሆንላት ነው የተናገረው ማለት ነው። እነ ማይክል ጎርደን ሲናገሩም የሚጠፉ ሀገራት ብዙ እንዳሉ ተናግረዋል እና ኢትዮጵያ ግን በዚያን ጊዜ መጥፋት ሳይሆን የሚገጥማት እንደውም በመላው ዓለም ላይ ከሚኖረው ጭንቀት ሰው መሸሻ አቶ ወደዚች ምድር እንደሚመጣ እና ኢትዮጵያ ብዙዎችን ያኔ የምትቀበልበት የምታስተናግድበት ጊዜ እንደሆነ ነው የሚናገሩት ማለት ነው። አሁን ይሄ ሁሉንም ነገሩን ስናየው በመንፈሳዊውም በሳይንሱም መንገድ ሁሉም ሰው ያልተቃወመው ጉዳይ ነው ማለት ነው። ቀደም ሲል እንደተመለከት ነው በናሳ በኩልም ይሄ ነገር ይፋ ሆኗል። ከሰማይ ከሚመጡ አስትሮይዶች አማካኝነት ትልቅ የሆነ የተፈጥሮ አደጋ እንደሚከሰት፣ ይህም የምድርን ቅርጽ ሊቀይር እንደሚችል ተናግሯል። እንደዚሁም ደግሞ የሜታፊዚክስ መምህር የነበረው እንደ ኤሮፓያኑ አቆጣጠር በ1980ዎቹ የነበረው ጎርደን ሚካኤልም መንፈሳዊ ራእይን ተመልክቻለሁ ብሎ አዲስ የዓለም ካርታንም ቢሆን ያዘጋጀ ሰው ነው። በኢትዮጵያም ሲነገር እንሰማለን። ከኢትዮጵያ ትንሣኤ በፊት ትልቅ የሆነ የተፈጥሮ አደጋ እንደሚከሰት፣ ኢትዮጵያ በራሷ ቅርጿ እንደሚቀየር፣ ምክንያቱም በኢትዮጵያ ትንሣኤ ጊዜ ኢትዮጵያ ሀያል ትሆናለች ይባላል እና ሀያል የምትሆነው ኢትዮጵያ አሁን ተቆራርጣ ተከፋፍላ የቀረችው ኢትዮጵያ ሳትሆን የኢትዮጵያ የቀድሞ ግዛቶቿ እነ ሶማሌ እነ ጅቡቲ ሳይቀር እንደሚመለሱ እና እዚህ ምስራቅ አፍሪካ ላይ ትልቅ ግዛት ሆኖ ነው ኢትዮጵያ ሀያል የምትሆነው ይባላል እና በዛም ምክንያት ወደቦቿ ይመለሱላታል። እንደገናም ደግሞ አዲስ የሚፈጠር ወደብና ውቅያኖስም እንዳለ የሳይንሱ ዓለም ሳይቀር አፍሪካ ለሁለት በምትከፈልበት ጊዜ በኢትዮጵያ በአፋር ኤርታሌና በስምጥ ሸለቆ አድርጎ አዲስ ውቅያኖስ እንደሚፈጠር የተናገሩ ነው የሚገኙት። በዚህ ዙሪያ በርካታ መረጃዎች አሉ። እናንተ ደግሞ ፈልጋችሁ ልታዩቸው ትችላላችሁ። እኛ ግን እንደ መነሻ ይህንን ያህል ብለናችኋል። ስለተከታተላችሁን እናመሰግናለን። አበቃን።